በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሙስ ውዳሴ አምላክ። የማፈቅርህ አምላኬ ሆይ በቤተ ክርስቲያን የቁርባንን ሥርዓት ባደረግክ ጊዜ የፍቅርህ ብዛት የተገለጸ ነው። ነገር ግን ተገልጾልኝ ሳለ እንዲህ ላለ ፍቅርህ የሚገባ ፍቅር በእኔ ልብ የለምና እኔ መልካም ግብር የሌለኝ ታናሽ ፍጡር ስሆን፣ አንተም ትርፍ ነገር የማትሻ ታላቅ ፈጣሪ ስትሆን ለእኔ ምግብ እስክትሆን ድረስ ያደረክልኝ ፍቅር እጅግ የሚያስደንቅ ሊናገሩት የማይቻል እንግዳ ነገር ነው። ዳግመኛም የኔ ልብ ይህንን ፍቅር እያወቀ እስከ ዛሬ ድረስ ከአንተ ጋር ታላቅ ፍቅር አለማድረጉ እጅግ የሚያስጨንቅ ነው። ይህም ሲታወቅ ከዛሬ በፊት የሚረባኝን ነገር ትቼ የሚጎዳኝን ነገር እፈልግ ነበርኩና ለበጎነት ልክ መጠን የሌለው አንተን ስለ ፍጹም በጎነት ሳልወድ ቀርቻለሁ። አንተንም ባለመውደድ እየኖርኩ አንተንም አላዋቂ አድርጌ በሰው ፊት ወዳጅህ ለመምሰል ሞከርኩ። ጌታዬ ሆይ አንተን የማይወድ ሰው ተስፋ የሌለው ፍጹም ድሃ ነው እላለሁና እንዲህ ባለ ድንቁርናዬ እጅግ አዝናለሁ። ከእንግዲህ ወዲህ ግን ስለ በጎነት ብዛት በምትሰጠኝ ዘመን ሁሉ በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ እወድሃለሁ። ቢሆንልኝስ የኔ ፍቅር በመላእክትና በጻድቃን ፍቅር ልክ ሆኖልኝ እንደርሳቸው በወደድሁ ነበር። ነገር ግን ፍቅሬ እንደርሳቸው ፍቅር ባይሆንልኝ በመመኘቴ ምክንያት የእርሳቸው ፍቅር ስለኔ ይሁንልኝ። አምላኬና ጌታዬ ሆይ እስከ ዛሬ ድረስ ሳልወድህ የኖርኩ ብቻ አይደለሁም፣ በዚሁ ዓለም ላይ ብዙ ክፋት ያደረግኩብህ ነኝ። ስለዚህ በአንተ ፊት ቁሜ በታላቅ ሐዘን ክፋቴ ብዙ ነው እላለሁ። ዳግመኛም ኃጢአት በሠራው ጊዜ ከአንተ ፈቃድ ወጥቻለሁና ከፈቃዴ በመውጣቴ እጅግ አዝናለሁ። ከሐዘኔም የተነሳ እጅግ እንዳለቅስ ዓይኖቼ የእንባ ምንጭ ቢሆኑልኝ በወደድኩ። አእምሮም ያለው ሰው በኃጢአቱ ምክንያት የሚያዝነው ሐዘን ሁሉ በእኔ ልብ ቢከማች በወደድኩ። እንግዲህ እንደምትሰጠኝ ኃይል እንደ ችሎታ ያዝናለሁ። በፊትህም ቁሜ ኃጢአቴንና ክፋቴን የኃጢአቴንም ምክንያት ረግማለሁ። ጸጋህንም አጋዥ አደርጋለሁ። እስከ ጊዜ ሞት ወደ ረገምኩት ኃጢአት አልመለስም። ከኃጢአት ምክንያት እጠበቃለሁ። ደቀ መዛሙርቶችህ እንደገለጽ የአምላካዊ ቃልህንም ትርጓሜ ያውቀው ወደማትመረመር መለኮት ዕውቀት እንደተመለሱ ጌታዬ ሆይ የልቦናዬንና የሕሊናዬን ዓይን አብራልኝ። ክቡራት መጻሕፍትን አውቅ ዘንድ አቤቱ የትርጓሜያቸውን ምስጢር ተረድቼ ትእዛዝህን እንድሠራ ፈቃድህን እንድፈጽም የዕውሩን ዓይን አብርተህ የነፍስና የሥጋ ብርሃንን እንደሰጠኸው አቤቱ ለእኔም እንደዚህች ያለች ስጦታን ስጠኝ። እውነተኛ ብርሃንንም አይ ዘንድ የልቦናዬን ዓይን አብራልኝ። አቤቱ ፈቃድህን ሰርቼ እንድፈጽም አድርገኝ። ለምጽ የያዘውን የፈወስከው ያነጻኸው አንተ ነህ። እኔንም እንደሱ ከአፋዊና ከውስጣዊ ኃጢአት ለምጽ አንጻኝ። ጸሎቴንም አንጻልኝ ብሎ እንደለመነህና እንደሰገደልህ አንተም በቸርነትህ የጸሎቱን ዋጋ እንደሰጠኸው ጸሎቴንም እንደዚያ እንደ ለምጻሙ ጸሎት ትሁን። አቤቱ ችግረኛ ጎስቋላ የምሆን እኔም ፈውስን ካንተ እሻለሁ። ጀርባዋ ለጎበጠች ሴት ወደ ምኩራብ በገባች ጊዜ እንዳዘንክላት ማሰሪያ ካንቺ ይቆረጥ፣ ደዌያትም ካንቺ ራቁ እንዳልካት ፈጥና ድና ከቃልህ ሥልጣንና ከጌትነት ሁሉ እንዳደነቁ በቸርነትህ ከኃጢአት ማሰሪያ ፍታኝ። ያለ ነውር በፊትህ እመላለስ ዘንድ የቀና አካልንም ስጠኝ። ለዘላለም ከሞትና ከሲኦል ማሰሪያ የተፈታሁ ልሁን። አሜን ይደረግልኝ። የነቢዩን የዳዊትን ንስሐ እንደተቀበልከው ጽኑ አወዳደቅ ከወደቀም በኋላ በነቢዩ በናታን እጅ እንዳነሳኸው ይቅር ብሎሃል ባለውም ጊዜ ለስርየቱ ምልክት እንደሰጠኸው የጠፋው ችግረኛ የምሆን እኔንም እንደሱ ይቅር በለኝ። ታላቅ ኃጢአቴንም አስተሰርይልኝ። ከወደቅሁትም ጽኑ አወዳደቅ አንሳኝ። ያላንተ የሚያነሳኝ የለምና እኔ ችግረኛ ነኝና እንደ ናታን ከወደቁበት የሚያነሳኝ የለም። የናታን ጌታ ሆይ እኔ ግን በቸርነትህ እታመናለሁ። ሰውነቴንም ከፊትህ ጥላት አለው። የነቢያትም የአማላጆችም ጌታ አንተ ነህና ከድቀቴ አንሳይ፣ በደሌንም ተላለፋት፣ ስለ በደሌም ቸል አትበለኝ። አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ዘመኔም እስኪፈጸም ከኃጢአት ጠብቀኝ። እድናለሁ የማለት ተስፋን የቆረጠ የሕዝቅያስን ጸሎት ተቀብለህ በነቢዩ በኢሳይያስ ቃል ብዙ ዘመን እንደሰጠኸው ችግረኛ ለመሆን ለእኔም እንዲሁ አድርግልኝ። ለዘላለሙ የምትኖር ሆይ ከዘላለሙ ጉዳትና ከኃጢአት ሞት አንስተህ ሞት በሌለበት በመንግሥተ ሰማያት ሕይወትን ስጠኝ። በሰው ልጅ ያልተሰራች ለዘላለም የምትኖር ጥፋት የሌለባት በላይኛይቱ ማደሪያ ጌታዬ ሆይ
ለዘላለሙ ከዚያ ልታኖራኝ እወዳለሁ። አሜን ይደረግልኝ። ከፀሐይ መውጫ እስከ መጥለቂያዋ ያሉ የጻድቃንን የነቢያትን ጸሎት እንደተቀበልክ የጸሎታቸውን ዋጋ ለነፍሳቸውና ለሥጋቸው ሕይወት የዘላለም ተድላን እንደሰጣቸው አውቀውም ሳያውቁ ተችሏቸውም ሳይቻላቸውም የሰሩትን የተሰወረውንና የተገለጸውን ኃጢአታቸውን ይቅር እንዳልካቸው ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ችግረኛ የምሆን እኔንም የተገለጸውንና የተሰወረውን የሠራሁትን ኃጢአቴን ሁሉ ታቀልልኝ ዘንድ ስርየትን ካንተ ሻለሁ። ታላቅም ቢሆን ታናሽም ቢሆን እኔንም ባሪያህን እንዳገለገሉ አድርገኝ። አንተንም በምጠራበት ሁሉ ጸሎቴን ተቀበለኝ። ከወዳጆችህም ጋር በማያልፍ ደስታ በባለሟልነት እኖር ዘንድ የበቃሁ አድርገኝ። ለዘላለሙ አሜን ይደረግልኝ በእውነት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።